የሁሉ መከራና ችግር ምድራችን ላይ ከመኖሩ ጋር እዝነት የጠፋው ለምንድን ነው? አላህ ስብሃነ ወተዓላ አዛኝና ሩህሩህ የሆነ ጌታ ነውና ሊያስደስተን ይፈልጋል። ይህ ደስታ የተሟላ የሚሆነው ምድር ላይ ሳይሆን ጀነት ውስጥ ነው። ይህች ዓለም አላህ ስብሃነ ወተዓላ ዘንድ ዋጋ የተሰጣት አይደለችም። ስለሆነም በምድር ላይ ደስታን ብናጣ አዛኝና ሩህሩህ የሆነው ጌታ ይጠግነናል። አላህ ስብሃነ ወተዓላ እንዲህ ብሏል: بل تؤثرون الحياة الدنيا والآخرة خير وأبقى مجرشايت ويوت بلاج هلغيزي زو تاريمنات يا ለምሳሌ የሆኑ ሁለት ሰዎች መንገድ ላይ ይገናኛሉ። አንደኛው የሚሄደው በእግሩ ነው። አየሩ እጅግ በጣም ሐሩራማ ሲሆን መጨረሻው ላይ ግን ውብ የሆነ ማረፊያ አለው። ሁለተኛው ሰው ደግሞ ለስለስ ባለ አየር ውስጥ ምርጥ መኪና ይነዳል። የመንገዱ መዳረሻ ግን መጥፎ ነው። በደንብ ካላስተዋልን በስተቀር ለመጀመሪያው ሰውዬ ችግርና ጉስቁልና በእጅጉ እናዝናለን። ሆኖም ግን አይደለም። አላህ ሱብሃነሁ ወተዓላ እንዲህ ብሏል: أَفَمَنْ وَعَدْنَاهُ وَعْدًا حَسَنًا فَهُوَ لَاقِيهِ كَمَنْ مَتَّعْنَاهُ مَتَاعَ الْحَيَاةِ الدُّنْيَا ثُمَّ هُوَ يَوْمَ الْقِيَامَةِ مِنَ الْمُحْضَرِينَ مَلْكَامِنْ تَسْفَاكَ عَلِي قَبَّانِ اللَّتِنَّا رُسُمْ مَا جِنْيَوْ يَهُونَوْ سَوْ يَكْرُبِتُونِ يَوْتِتِكَ مِنْ دَاسْ በትንሣኤ ቀን ለእሳት ከሚቃረቡት እንደሆነ ሰው ነውን? ሙስሊም በዘገቡት ሐዲስ ይህች ዓለም ለአማኞች እስር ቤት ናት፣ ለካህዲያን ደግሞ ጀነት ናት ብሏል። አሊማ ማራዚ ቆንጆ ልብስ መልበስ ይወዱ ነበር። አንድ ቀን ከመስጂድ ውጭ እያሉ አንድ ሙስሊም ያልሆነ ሰው ጋር ተገናኙ። ሰውየው የተበጣጠሰ ልብስ ነበር የለበሰው። ለኢማም አራዊ እንዲህ አላቸው: የናንተ ነብይ ይህች ዓለም ለአማኞች እስር ቤት ለካህዲዎች ደግሞ ጀነት ናት ይላል። ይህን የመሰለ ጸጋ ውስጥ ያለህ ከየትኛው እስር ቤት ውስጥ ነህ? እኔስ በየትኛው ጀነት ውስጥ ነኝ አላቸው። ኢማም አራዊም እኔ አሁን ያለሁበት ሁኔታ በጀነት ውስጥ ካለው ድሎትና ጸጋ አንጻር እስር ቤት ነው። አላህ ሱብሃነ ወተዓላ በጀነትም ውስጥ ለካዲያን ካዘጋጀው ቅጣት ደግሞ አንተ አሁን ያለህበት የችግር ኑሮ ጀነት ነው አለው። ሰውየው ጥቂት ካስተነተነ በኋላ በርግጥ እናንተ መላእክተኛ የተናገረው እውነት ነው አለና ሰለመ። ይህች ዓለም እስር ቤት መሆኗ አላህ ስብሃነ ወተዓላ ጀነትን ለኛ ማዘጋጀቱ አኸራ ብላጭና ዘላለማዊ መሆኗ ይሄ ሁሉ አላህ ስብሃነ ወተዓላ እኛን ሊያስደስተን የፈለገ መሆኑን ያመለክታል። ስለሆነም ጀነት ሊያስገባን ብሎ ይከታተለናል፣ ይጠብቀናል፣ በችግሮቻችንም ይፈትነናል። ወለኑዚቀንሁም ሚነል ዐዛቢል አድና ዱነል ዐዛቢል አክበር ለዐለሁም የርጂዑን ይመለሱ ዘንድም ከትልቁ ቅጣት በፊት በዚች ዓለም ከትንሹ ቅጣት በርግጥ እናቀምሳቸዋለን። የሚከተለውን የቁርአን አንቀጽ እናስተውል። ليس بأمانيكم ولا أماني أهل الكتاب من يعمل سوءا يجز به ولا يجد له من دون الله وليا ولا نصيرا ነገሩ በመኞታችሁና በመጽሐፉ ሰዎች ምኞት አይደለም። መጥፎን የሚሰራ ሰው በርሱ ይቀጣል፣ ለርሱም ካላህ ሌላ ጠባቂንም ረዳትንም አያገኝም። ይህች አንቀጽ በወረደች ጊዜ አቡበክር ረዲያላሁ አንሁ ነቢዩን ሰለላሁ ዐለይሂ ወሰለም
ከዚህ የቁርአን አንቀጽ መውረድ በኋላ እንዴት መዳን ይቻላል አላቸው። ነብዩ ሰለላሁ ዐለይሂ ወሰለም አቡበክር ሆይ እንደዚህ አይደለም፣ ልጅህ ይሞትብህ የለምን? ትታመም የለምን? በንብረትህ ላይ ችግር ይደርስብህ የለምን አሉት። አሁን ያላህ መልእክተኛ ሆይ አላቸው። እርሳቸውም ይሄ የምትመነዱበት ነው አሉ። ሌላው ቀርቶ ሞትን እንኳን ብናይ የአላህ ስብሐ ወተዓላ እዝነት ሆኖ እናገኛለን። ለምሳሌ በዚህ ዓለም ላይ ኖረን ድካም በተሰማንና ፈተናውን ማለቁን ባወቀን ጊዜ እረፍት አድርገን በጀነት መደሰት ያስፈልገናል። ስለሆነም ሞት ከዚህ ዓለም ድካም እንገላገል ዘንድ የተደረገ ማረፊያ ነው። በነገራችን ላይ ራስን መግደል ወይንም ማጥፋት ትልቅ ወንጀል መሆኑን ሳረሳ በሐዲስም ነብዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። አንድን ባሪያ መጀመሪያ ሞት ወደ እርሱ በሚመጣበት ጊዜ ፊታቸው እንደ ፀሐይ የሚያበራ ሁለት መላእክት ወደ እርሱ ይመጡና የአይን እይታ ርቀት ያህል ተቀምጠው ያበስሩታል። ከዚያም የሞት መላእክት ይመጣና ራሱ አጠገብ ቁጭ ይላል። የሞትን ስቃይ ከመጋፈጡ በፊትም ይህን የቁርአን አንቀጽ ያነቡለታል። አንቀጹ ወደሚሄድበት ዓለም ብቸኝነት እንዳይሰማው የሚያደርግ ነው። ያ ايتها النفس المطمئنه ارجعي الى ربك راضيه مرضيه ላመነች ነፍስም አንቺ የረካሽው ነፍስ ሆይ ወዳጅ ተወዳጅ ሆነሽ ወደ ጌታሽ ተመለሽ። የመልካም ስራ ባለቤት ከሆነን ደግሞ መልካም ስራ ላይ ያሉ መላእክት ሰላም ባንተ ላይ ይሁን እያሉ ነፍሶቻቸውን የሚያወጡትን ያላህ ባሮች በዚህ ቅጽበት ሊሰማቸው የሚችለውንም የደስታ ስሜት እናስብ። ከዚያም የሞት መላእክት ራሳችን አጠገብ ተቀምጦ አንቺ ረጋሽ ነፍስ ሆይ፣ አንቺ ቆንጆ ሩህ ሆይ፣ የገሊል ልጅ ሩህ ሆይ ወደ አላህ ውዴታ ውጪ፣ ጌታሽ በውዴታ ተቀብሎሻል፣ ወደ አላህ እዝነት ውጪ ይለናል። ሙስሊም እንደዘገቡት አንዲት መልካም ያላህ ባሪያ ነፍስ ወጣች እንደሆነ መላእክት በሞት መልአክ እጅ ላይ ለቅጽበት እንኳን አያቆዩዋትም፣ ይዘዋት ወደ ሰማይ ይወጣሉ። የሰማይ በሮች ይከፈቱላታል፣ ለእሷ ቅርብ የሆኑ ሁሉ ይሸኟታል። መላእክት ይህች የማን ሩህ ወይንም ነፍስ ናት በማለት ይጠይቃሉ። የገሊ ልጅ ሩህ ናት በማለት በምድር ላይ ያለ ሲጠራበት በነበረው መልካም ስም ይጠሩታል። ከዚያም ወደ ሰማይ ይዘዋት ይወጣሉ። አላህ ሱብሃነሁ ወተዓላ እንዲህ ይላል፣ የባሪያዬን መዝገብ በኢልዩን ውስጥ ጻፉለት። ወማ አድራከ ማ ኢልዩንም ምን እንደሆነች ምን አሳወቀ? ከዚያ ወደ ምድር መልሱት፣ እኔ ከሷ ፈጠርኳቸው ወደ እርሷም እመልሳቸዋለሁ፣ በሌላ ጊዜም ከሷ አወጣቸዋለሁ ይላል። መቃብር ውስጥ ያወርዱታል። ሁለት መላእክት ይመጡና ጌታህ ማን ነው በማለት ይጠይቁታል። ጌታ ያላህ ነው በማለት ይመልሳል። ሃይማኖትህስ ምንድን ነው በማለት ይጠይቁታል። ሃይማኖቴ እስልምና ነው ይላል። ስለዚያ ወደ እናንተ ስለ ተላከው ሰው ምን ትላለህ ይሉታል። ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው ይላል። ከዚያም አላህ ሱብሃነሁ ወተዓላ ዘንድ የሆነ ተጣሪ እንዲህ በማለት ይጣራል፣ ባሪያዬ እውነት ብሏል፣ ጀነት ውስጥ አንጥፉለት፣ የጀነትንም በር ክፈቱለት፣ በመቃብሩም ውስጥ የአይን እይታው ያህል ይስፋለት፣ የጀነት በር ይከፈትለት። በቀብር ውስጥ እያለም ያማረ ፊት ያለው ያማረ ልብስ የለበሰ ሰው ወደ እርሱ ይመጣል። ባሪያውም አንተ ፊትህ ላይ መልካም ነገር ይነበባል፣ ማነህ ይለዋል። እኔ መልካም ሥራህ ነኝ ይለዋል። ሰውየውም ጌታዬ፣ ቂያማ እንድትቆም አድርግ፣ ወደ ቤተሰቦቼና ልጆቼ ተመልሼ አንተ የዋልክልኝን ጸጋ ነግራቸው ዘንድ ይላል። ይሄ ሁሉ በእርግጥ የአላህ ሱብሃነሁ ወተዓላ ጸጋና እዝነት ነው።